ሰላም ጤና ውድ ኢትዮጵያውያን ያው ብዙ ነገሮችን በሶሻል ሚዲያ የሚሰማኝን ለህዝብ ከመናገር ወደኋላ ኋላ አለልም ቀደም ሲል የምታወቀው የኢትዮጵያ ባህር ኃይልን አስመልክቶ በጽሁፍ ይሁን በቪዲዮ ብዙ ነገሮች አዘጋጅ ነበረ አሁን ወደዛ ተመልሼ እንድናገር ያስገደደኝ አንድ ፎቶግራፍ አለ ይሄ የምታዩት ፎቶግራፍ የኢትዮጵያ ባህር ወክዬ ነው ያን የሚጽፍ ግለሰብ ነው ግለሰቡ ማንነቱን ከብዙ ጊዜ በኋላ ነው የማሪን ኮማንዶ የኢትዮጵያ ባህር ማሪን ኮማንዶ አባላት ማንነቱን የነገሩኝ እና የዛሬ አምስት ዓመት ነው ይህም ፎቶግራፍ አጥፋ እኔ ሌላ ፎቶግራፍ ላክል ብዬ እኔ መርከበኛ መስሎኝ ነው በቅጽል ስምን ያለው ኤክስ ኢትዮጵያ ለዚህ ነው ያለው ራሱ ለምን ነው ራሱን የደበቀው ለምን ራሱን ፊትለፊት አያደርግም የሚል እንዴት ደግሞ ስለ ኢትዮጵያ ባህራ የሚጽፋቸው ጽሁፎች ደግሞ ነንሴን የሆኑ ነገሮች ናቸውእና ይሄ ነገር እንዴት ነው ብዬ በሜሴች ስሞክር በስድብ ያጥረገረገኝ ለስድቡ ምላሽም አልሰጠሁም በወቅቱ መጨረሻ ላይ ግን በጽሁፍ አስቀመጥኩኝ በኋላ እንደገና በቅጽል ስም አውጥቶ ሌላ ፌስቡክ አካውንት የስድብ ኮሜንት ሲያስቀምጥ ያው ኮሜንቱን ሰርዤ በጓሮበር ያው የሚገባው አጸፋዊ መልስ በመስጠት ነው ያሰናበትኩት ዛሬ አጋጣሚ ጠዋት ላይ ይሄ ኢትዮጵያ የሚለው እንደገና ፊት ለፊት ላይ የፌስቡክ አካውንት የስ ከፍት አየሁት አይ ዛሬስ በድምፅ ማስቀመጥ አለብኝ ህዝብ መሳሳት የለበትም ምክንያቱም ማንኛውም ሰው በራሱ ፐርሰፕሽን ሊጽፍ ይችላል ግን የተሳሳተ ነገር ደግሞ ለህዝብ ለትውልድ መቅረብ የለበትም በዚያ ምናለሆኔ የሀገሬ ታሪክ የተማርኩትን መምህሮች ያስተማሩኝን አረሳም የማስታውሰውን እጽፋለው እናገራለሁ እንግዲህ አንዳንድ ጊዜ ጀነራል ኖሌጅ ሲባል ለጠቅላላ እውቀት ሲባል የማያውቀውን ከሆነ ጽፈዋለሁ መልስ መስጠት የምችልበትን የማያውቀውን ግን መዘባረቅ ነውር ነው ይህ ግለሰብ የማሪን ኮማንዶ አባል ነው ማሪን ኮማንዶ ማለት በኢትዮጵያ ባህር ውስጥ ካሉት ቅርንጫፍ ወይም ብራንች የሆኑ የሆነ ሙያ ነው የማሪን ኮማንዶ ሙያ በላንዲንክራፍት ክራፍት ታንክ ወይም ሁለት አይነት የማሪን ኮማንዶ ለግዳጅ የሚጫኑበት ጦር መርከቦች አሉ አንደኛው ኤልሲኤም ይባላል ጀልባ ነው ላንዲንግ ክራፍት ማሪን ይላል እስከ ከሀያ እስከ ሰው ይዛል እና ካርጎ ነው በዛ በካርጎ ተጭነው ወደ ምድር ላይ ይወርዳሉ ሄዶ ያው ግዳጅ ይወጣሉ መሬት ላይ ነው የሚዋጉት ሌላኛው ላንዲንግ ታንክ ኤልሲቲ ታንክና ሰራዊት የምትጭናት በጣም ግዙፍ ናት ጦር መርከቧ መሬት ላይ ቢች ታደርጋለች ራምፕ አላት ታንኮች ይወርዳሉ ከታንኩ ጋር አብሮ ማሪ ኮማንዶ ግዳጁን ይወጣል ይሄ ነው የማሪ ኮማንዶ ሙያ እንጂ ጦር መርከብ ላይ ውስጡ ምን እንዳለ ምን እንደሆነ ምንም የሚያውቀው ነገር የለም በእርግጥ ከማሪ ኮማንዶ ተለውጠው ወደ መርከበኝነት መጥተው የመርከበኛውን ኮርስ ወስደው መርከበኛ አይሆኑም አሉ ባህርያል ውስጥ ብዙ ሙያዎች አሉ ሙያዎች ደግሞ ሲኔሪቲ ያላቸው የሁሉም አለቃ ሙያ መሪ ክፍል ነው ቦስን ይባላል ያው የባህር ቋንቋ እንግሊዝኛ ነው ባይዘ ሰርቪስ አጠቃላይ የጦር መሳሪያዎች አንዳንድ ግለሰቦች መድፈኛ ይላሉ ኢቨን የኛው መርከበኞች ሳይቀሩ መድፈኛ እኮ አንዱ ብራንች ነው ከአጠቃላይ ጦር መሳሪያዎች አንዱ ቅርንጫፍ ነው እንጂ መድፈኛ አይባልም ዌፐን ጀራል ሰርቪስ ነው ምክንያቱም ሚሳይል ማን አለ ቶርፔዶ ማን አለ እነዚህ ቶርፔዶ የሚባል አንደሮተር ሚሳይል አለ ባህር ውስጥ ለውስጥ ተጉዞ የጦር መርከብ የሚመታ ሚሳይል ደግሞ ያው በአየር ላይ ተወንጭፎ የሚመታ ነው እሱ ብዙ ሰው ያውቀዋል ሶስተኛው ሙያ በባህር ውስጥ ሶስተኛው ሲኒየር ኤሌክትሪሽያን ነው ኤሌክትሪሻን ያው ግልጽ ነው አራተኛ ኤሌክትሮኒክስ ጀነራል ሰርቪስ ሰፕላይ ጀነራል ሰርቪስ ሰፕላይ ደግሞ ያው ስንቅ ትጥቅ ምና የሚያቀርቡ እና አስተዳደር የሚሰሩ ማለት ነው ሌላው የመርከቧ ልብ ዘ ኦፍ ዘ ሺፕ ማሪን ኢንጂነሪንግ ማሪን ኢንጂነሪንግ ዋናው ነው ምክንያቱም የጦር መርከቧን ኢንጂኑንም ሆነ ጀኔሬተሩን ኤሌክትሪክ ፕሮዲስ የሚያደርገውን እነዚህ ሁለቱ ካልሰሩ የመርከቧ ልብ ናቸው መድፎች ሊተኩሰው አይችሉም ሌላው ከኢንጂኒሪንግ ሬዲዮ ማን ወይም ኮሚኒኬሽን መገናኛ ሌላው ናቫል ፖሊስ ናቫል ፖሊስ ያው ስነስርዓት አስከባሪ ነው የመጨረሻው መሪን ኮማንዶ ነው ስለ መሪን ኮማንዶ ያው ከላይ አብራርቻለኝ ወደ ሌላ ሄዱም እና ይሄንን አስመልክቼ ሲናገር ሌሎችንም ሁልጊዜ በልቤ ውስጥ የማስባቸው ነገሮች አሉ የቀድሞ ጦር ኃይል ተሸነፈ ሲባል የሁሉንም አየር ኃይልና ባህር ኃይሉ የምድር ጦርንም ሽንፈት ይቀበላል ያው አንድ በሚል ነገር ግን ዝርዝር ሁኔታ ውስጥ ሲገባ አንዳንድ ጀነራሎች የመጽዋን ጦርነት አስመልክቶ ባህር ኃይሉ ተሸነፈ ምናም ብለው ሊጽፉ ይችላሉ ሊጽፉ ይችላሉ ይቻለ የአንድ ሀምሳ ልቃ አሁን በህይወት የለም አሉ አይ መጽዋ በሚል መጽሐፍ ላይ ራሱ የጻፈውን አንብበነው ነው ብዙ ተችተናል ግን ማንም የሰማ የለም ሰው ብዙዎች ተቀብለውታል ግን ያ መጽሐፍ ሙሉ በሙሉ ሐሰር ነው ያን ጦርነት ተካፍያለሁ ኔ በይበልጥ የተዋጋው ሻቢያ ራሱ ይመሰክራል የባህር ኃይሉ ነው ጥር 30 ተጀምሮ 8 ኪሎ ሜትር የነበረው የምድር ጦር ሶስተኛ ሜካናይዝ የሚባል እየሮጡ ነው የገቡት ምጽዋ እኛ ግቢ የት ነው ምትሄደ ዝያዝ ነው ያለው ከዛ በኋላ እኛ ግቢ የተደረገው ጦርነት ባህር ዳርቻ ነው ዜ ሳ ሶስት ቀን የተዋጋ ነው እኛ እኛ ግርኞች አለን ግን ያ ቤዝ ላይ ያው ተርፎ ከመጣው ጦር ሰጋራ በምንችለው አቅም ሁሉ ተዋግተናል ያ ጦር እኮ ም ሰማኒያ ኪሎ ሜትር በሩጫ ነው ወደኋላ እየሮጠ የመጣው በአንድ ወቅት ሻምብላክሊሉ የሚባሉ በቀድሞ ጦር የጦር ኃይሎች ፕሮግራም አዘጋጅ የባህር ኃይሉን ኮሞዶር ጥልዬ ነው እንላቸው እኛ ኮሞዶር ጥልዬ ወይም ኮሞዶር ጥሁን ክብረት ይባላሉ ኢንተርቪ ሲያደርጋቸው በድፍረት ነው የጠየቃቸው እንዴት ምጽዋ ላይ ባህር ኃይሉ ሊሸነፍ ቻለ እኔ በጣም የደነገጥኩት ግን እሳቸው ጥሩ መልስ የሰጡት እንዲ የባህር ኃይሉ ግዳጅ እኮ ባህር መጠበቅ ነው መጠበቅ ነው የማሪኑ ኃይል የማሪኑ ኃይል ሲል አንዳንድ ግለሰቦች ኮማንዶ መስሏል ማሪን ማለት ባህረኛው ማለት ነው ቃሉ ባህር ማለት ነው ኮማንዶ አላሉ የማሪኑ ሀይል ነው የተዋጋው መርከበኛውን ማለት ነው እውነት ነው ይህን ጠናት መስክሮታል የጦር መርከቦች አሸዋ እየቀዘፉ እኮ ነው ሲዋጎ የነበረው ለእኛ የመድፍ ድጋፍ ከባህር በሮኬትን በምንም እየሆነ ጨፉ እኮ ሶስት ቀን የባህር ኃይሉ የተዋጋው ዘጠና አንድ ታንኮች ጥሎ ነው የመጣው ሶስተኛ መካናይዝ ይሄንን ነገር አይመጽዋ የጻፈው ሰውዬ ከአውስትራሊያ ያለ አንድ አንድ ጋዜጠኛ ነኝ የሚል ግለሰብ አለ አውስትራሊያ የሚኖር የቀድሞ ጦር አባል ነኝ ነው የሚለው ኢንተርቪው ሲያደርገው መጽሐፉ ላይ ያልጻፈውን ሶስተኛ መካናት ዘጠና አንድ ታንኮች ነው ጥሎ የሸሸው ብሎ በቃለ ምልልስ ላይ ተናገረው ካሳውን ሶቦቃ የስ ካሳውን ሶቦቃ ፕሬዚዳንት መንግስቱንም ኢንተርቪው አድርጓቸዋል ከአውስትራሊያ ሆነው እና ዘጠና አንድ ታንክ ጥሎ አለ አሁን ቪዲዮ ማስረጃ ማ ቃለምልስ ያደረገበት ዩቱብ ላይ ማን ፌስቡክ ላይ ነቀቀዋለሁ እኔ እውነትን መን አሁን መናገር አለብኝ ብዬ ነው ለምን ለምን ይዋሻል እውነትን ምን መናገር መቻል አለብን እና የባህር ኃይሉ የሚችለውን አቅም አድርጓል ለማንኛውም ማንም ሰው ታሪክ ሲጽፍ ራሱ የሚያውቀውን ከሌሎች የሰማውም ከሆነ ከዚህ ከከሌ የሰማሁት ብሎ ምንጭን መናገር አለበት እኔ የምጽፋቸው ነገሮች ራሴ የነበርኩበትን የአገልግሎት ዘመን ብቻ ነው ካለቆች የሰማውት ነገር ብዬ የጻፉት አንድ ርዕሰ ጉዳይ አለ እሱም የማዳጋስካርን ታሪክ ነው የባህርይል ለዶክ ያርድ ወይም ለመርከብ መርከብ የአካል ጥገና የሚሄዱት ማዳጋስካር ነበር ማዳጋስካር ይህን ታሪክ በጽሁፍ አስቀምጨዋለሁ በአንድ ወቅት እና ይህን ታሪክ ደግሞ ከአለቆች ከተለያዩ አለቆች የሰማ ነው በጣም አካብደው ይነገሩናሉ ናሉ ጊዜ በህብረት ትሬት ላይ ስጥ እንግዲህ የሚባል ፕሮግራም አለ እኛ ደግሞ ምንም ምን ይበሉ አለቆቻችን ሲናገሩ አፋችን ከፍተን ነው የምናዳምጠው ስናዳምጥ እነሱ ይመገቡ የነበሩትን ምግብ ሁሉ ሳይቀር ነው የምንሰማው እና ስለ ወተት ይነግሩናል እና አንዳንዶቹ በፍጹም ሊታመን የማይችል ነገር ነው የሚነግሩን አንዳንዶቹ ከልባቸው ነው በኋላ ግን አንድ የቦስን ዲፓርት አስተማሪ ስጥ እንግዲህ የተጀመረው ባህር ኃይል ውስጥ ነው አሜሪካን ሀገር የተማረው ስለ አሜሪካን ይናገራል ፍሬንስ ወይም ፍራንስ የተማረው ደግሞ ስለ ፍራንስ ይናገራል እና ሁለቱም የሰሙት ይናገራሉ ሌላ ቦታ ግን ሄደው ልክ እንደነበሩ አድርገው ይሰጣሉ ብለው አስቀውናል በጣም ባህራል ውስጥ ብዙ ጆክ ይነገራል መቃለድ አለ መፈቃቀል እርስ በርስ መዋደድ ያው ባህራዊ ውስጥ በጣም ትልቁ ነገር ነበር እና በአንድ ወቅት ከሁሉ ከአብዛኛዎቹ ሀቅ ምንድን ነው ማዳጋስካር የፈረንሳይ ቅኝ ግዛት ነበረች ከፈረንሳይ ቅኝ ግዛት እንደተላቀቀች አጋጣሚ ለዶክ ያርድ ይሄዳል ጦር መርከብ ኢትዮጵያ ወደ 200 ምናም ሰው ነው የምትይዘው ትልቅ ናት ግዙፍ ናት እንግዲህ በጽ ያይል ዘመን ነው የሰማዎትን ነው ልብ አድርጉ ያው ያለችው ማዳጋስካር ኢንዲያኖችን ነው ካርታውን ካያችሁት ዲያጎ ጋርሲያ የሚባል ወደብ ላይ ነው የነበሩት ሲገቡ ያው ከፍሬንች ነፃ ቢወጡም ነጭ ሲያዩ ገና አለቀቃቸው ይፈሩ ነበር እንትኖች ማዳጋስካሮች ጥቁሮች ናቸው የፈረንሳይ ወይም ነጭ ሲሆን ብቻ ሸሽቶ ይሄዳሉ ተጽዕኖ ስለነበር የእኛ ደግሞ ቀኛ ያልተገዛች ሀገር ዜጎች ነን የእኛ የባህር አባላት ደግሞ እንዲህ ነገር አያቁም እና ነጭ ብቻ የሚገባበት ቡና ቤት አለ ወይም መጠጥ ቤት ማለት ነው የእኛ መርከበኞችና ማሪን ኮማንዶች ይገባሉ ሲገቡ ያኔ እንግዲህ ክሩዝ በምትሰድበት ጊዜ ጦር መርከባ ማሪኖችም ጥቂት ማሪኖች አብረው ይሄዳሉ እና እዛ የገቡበት ቡና ቤት ውስጥ ነጮቹ ሲመለከቱ እናንተ ጥቁሮች ናቸው ውጡ ይላቸዋል የእኛዎቹን ኢትዮጵያውያንን ማለት ነው አኖጣም ሲ የመጀመሪያውን ጸብ የፈጠረው በ1961 ኢንቴክ ማሪን ኮማንዶ እንግዲህ የድሮዎቹ በእስራኤል የሰለጠኑ ናቸው እኔ ደሪሽ እስከመጨረሻው እስከ ፖሊስ ሆኖ ይሰራ ነበር ፊቴ ኦፍሰር ጌታቸው ይባላል የመጀመሪያ ነዋሪ ተገልብጦ ባልኮኒ ላይ ወጥቶ ከባልኮኒ ላይ በጫማ ጥፊ መምታት ጀምራል ፈረንሳዮቹ አብረት የነበሩት ደግሞ በዱላ በምሳይቀር ፀዊ ይጋጋላል ከዛ ፈረንሳዮቹ ሮጦ ሲወጡ የኛዎቹ የባህራይል አባላት ደግሞ ወደ ውጭ መንገድ ላይ የሚሄዱ ጥቁሮችን በግድ ናግባ ይሄ ያንተ ንብረት ነው ለግብዣ ማለት እና ወሬው ወደ ጦር መርከብ ኢትዮጵያ ደርሶ እዛ የነበረው ከተረኛ በስተቀር ሌላውም ለጸብ ግልብጥ ብሎ ይወጣል ከተማ ውስጥ እና ከባድ ዜና ሆኖ ወሬው እስከ ቤት ይደርሳል እስከ አዲስ አበባ ጃንሆ የራሳቸው ይሰማሉ ጃንሆ የተፈጠረውን ነገር ልጃቸው ሪር አድሚራል እስክንድር ደስታ የልጅ ልጃቸው ማለት ነው ያው ሁሉን ነገር ለአባቱ ሪፖርት ያደርጋል ምክንያቱም የባህር ኃይሉ አዛዥ በዛን ጊዜ ዋና አዛዥ እሳቸው ናቸው እሱ ምክትል አዛዥ ነው ከታሪክ እንግዲህ ካለቆቼ እንደሰማዎት ማለት ነው ከዛ በኋላ ሁኔታውን ያው ደስ ብሏቸው ነው መሰለኝ አለቆቻችን እንደሚያወሩት ከሆነ ልጆቼ ያደረጋችሁት ነገር መልካም ቢሆኑ ቢብቃ ጸቡ ይብቃ ብለው ፀቡ እንዲበርድ አድርገዋል የሚል ታሪክ ሰምቻለሁ ይሄ እንግዲህ ከአለቆች የሰማሁትን ነው እኔ ባጭሩ ተናገርኩ እንጂ እነሱ የተናገሩትን በጽሁፍ ወይም ላይ አስቀምጨዋለሁ እና ራሴ ያልነበርኩበት ታሪክ ቢሆንም በጣም የሚያኮራ ነው ይሄ ምክንያቱም የኢትዮጵያ ባህር ኃይል ክሩዝ በሚያደረግበት ጊዜ ወይም ደግሞ ጉብኝት ያው ጃንሆይን ለማስተዋወቅ ነው መርከቧ በሳቸው ነው የምትጠራው የቀዳሙ ኃይለ ስላሴ ጦር መርከብ ተብላ ነው የምትጠራው ከአብዮት ፍንዳታ በፊት በሄደችበት ሀገር ሁሉ ያው ስ ማጀስቲ ርስ ስ ማጀስቲ ስላሴ ዘ ፈርስ ኦፍ ኢትዮጵያ የሚል ተጽፎበታል ያንን እያየ ያው በተለይ ቅጽል ስማቸው ጆኒ ኩል ይባላሉ የኔ ሲማንሺፕ መምህር የነበሩ አሁን እዚህ ለንደን ያሉት ጋና ሲገቡ ጋና ላይ እንዲሁም አብዮት ነበር በዛን ሰዓት በጣም በቃ በጥቁር የሚነዳ የጦር መርከባ አይተው በጣም ተደንቀው እኛ በቃ ራሱ በወቅቱ አብዮት ተደርጎ አንድ ጀኔራል ነበር ጦር መርከባ ላይ ሊጎበኝ መጥቶ ነበር እያሉ በጣም አካብደው ሲነግሩ ነበርና ነበር ና በየሄዱበት ወደብ ላይ የአፍሪካ ወደቦች ማለት ነው ያኔ ሁሉም ገና ነፃ ያልወጡበት ዘመን ነው አሉ እና በጣም ይገረሙ ነበር አሉ በቃ በኢትዮጵያ አሁን እስቲ አስቡት ደግሞ ኢትዮጵያ ያለችበትን ሁኔታ ወገን ወደ አሁኑ መታወስ ወደኛ ኢትዮጵያዊነት እንዲጠፋ የሚተጋ ትውልድ ተፈጥሯል ኢትዮጵያዊነት እንዲጠፋ ያቺ ገና ነዋ ኢትዮጵያ እንደገና እንድትመለስ ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች ተብሎ ተጽፈዋል መዝሙር 67 31 ንጉስ ዳዊት ልበ ኣምላክ ተናግሯል ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኑር አመሰግናለሁ።